ሰላም እንደምን አላችሁ የዚህ የዴታቤዝ ትምህርት ተከታታዮቼ የዛሬው ትምህርቴ ዘጠነኛ ቪዲዮዬ ነው። በዚህ በዴታቤዝን በሚመለከት ዘጠነኛ ቪዲዮዬ ነው ይሄ ቪዲዮ። እስካሁን ባሉት ትምህርቶች ከጀማሪነት ጀምሮ አሁን መካከለኛ አካባቢ ሊባል በሚችል ደረጃ ደርሰናል ማለት ይቻላል። የተለያዩ የዴታቤዝ ክፍሎችን አሳይቻችኋለሁ እስካሁን ባሉ ትምህርቶች። የባለፈው የክፍል 8 ቪዲዮን ያያችሁ ካላችሁ እዛ ላይ ስለ ጆይን አሳይቻችሁ ነበረ። ጆይን ላይ የምናደርገው ምንድነው ከአንድ ቴብል በላይ ያሉ መረጃዎችን በምንፈልግ ሰዓት ለምሳሌ ሪፖርቶች ወይም አንዳንድ መረጃዎችን ስንፈልግ አንድ ቴብል ላይ ላይሆኑ ይችላሉ እና እነዛን መረጃዎች ስንፈልግ እነዚህን ከተለያየ ቦታ የተቀመጡትን መረጃዎች አሰባስበን ማቅረብ ያስፈልገናል። ያን ከምናደርግባቸው ዘዴዎች አንዱ ጆይን ነበር። እሱን የባለፈውን ቪዲዮ ላይ ሰርቻለሁ ስለሱ። ያን ቪዲዮ ያላያችሁ ካላችሁ የዛን ቪዲዮ ሊንክ እዚህ ከላይ ላይ አስቀምጥላችኋለሁ። የዛሬው ትምህርታችን የሚያተኩረው ከዛ ጋር ተቀራራቢነት ያለው ነገር ነው። ዩኒየን ይባላል። ዩኒየንም ልክ እንደ ጆይን ሁሉ ከአንድ በላይ ቴብል መረጃ ስንፈልግ እነዚህን አሰባስበን የምናቀርብበት ዘዴ ነው ዩኒየንም። እና የዛሬ ትምህርታችን ዩኒየን ላይ ያተኩራል። አብራችሁኝ እንድትቆዩ እጋብዛለሁ። በመግቢያ ላይ እንደገለጽኩላችሁ የዛሬ ትምህርታችን ትኩረት የሚያደርገው ዩኒየን ላይ ነው። ዩኒየን ከጆይን ጋር በተወሰነ ደረጃ የመቀራረብ ነገር አለው። አንዳንድ ሰዎችም ዩኒየን ምንድነው ከጆይንስ ምንድነው የሁለቱ ነገሮች የሚያምታታቸው ሰዎች አሉ። የዩኒየን እና የጆይንን ልዩነት ለማብራራት ያክል ጆይን ለምሳሌ ሁለት ቴብሎችን ጆይን የምናደርግ ከሆነ የተወሰነ ካለም አንደኛው ቴብል ላይ የተወሰኑ ካለሞች ደግሞ ሌላኛው ቴብል ላይ ካሉ እነዛን አንድ ላይ ኮምባይን አድርገን ለማውጣት የምንጠቀምበት ዘዴ ነው ጆይን። የተለያዩ ጆይኖች ቢኖሩ መሰረታዊ ነገሩ ይሄ ነው። ዩኒየን ስንል ግን ሁለት ወይም ከዛ በላይ ቴብሎች አሉን እና እዛ ላይ ያሉ ሬከርዶችን ኮምባይን አድርገን ማውጣት ነው። ሙሉን ሬከርድ ነው የምናመጣው። የተወሰነ ካለምን ለይተን የምናመጣበት አይደለም። ስለዚህ ሙሉ ሬከርድ አቀላቅለን የምናቀርብበት ዘዴ ነው ዩኒየን ማለት ነው። ይህንን ለማሳየት የአድቬንቸር ወርክስ ዴታቤዝ ብዙ አመቺ አይደለም። ምክንያቱም ቴብሎቹ በጣም ኖርማላይዝ የሆኑ ናቸው። እንደዛ ስለሆነ እንደዚህ ይሄውን ዩኒየን ብዙ ጊዜ የምንጠቀመው በደንብ ኖርማላይዝ ያልሆነን ዴታ ለማቀላቀል ስንፈልግ ነው። ለምሳሌ ስም ምናምን ሁለት የተለያየ ቴብሎች ላይ አይቀመጥም ኖርማላይዝ ከሆነ የሆነ ቴብል እና በዛ ምክንያት ይሄ አመቺ ስላልሆነ ሌሎች ቴብሎችን እንፈጥራለን እዚህ ላይ። እነዚህ ይሄን በመሰረት እቺን ኩዌሪ ጽፌ ያለው እዚህ ጋር ይሄ ኩዌሪ ምንድነው አንድ ቴብል ለመፍጠር ስለፈለኩኝ ነው። ከተለያዩ ቴብሎች ጆይን በማድረግ አንድ ቴብል ፈጥሬ ያለው እዚህ ጋር ለመፍጠር የተጠቀምኩበት ኩዌሪ ነው ይሄኛው። እቺኛዋን ለጊዜው እርሷት into dbo.employee1 የምትለዋን እርሷት እና select አልኩ pp.lastname pp ምንድናት እቺ pp የምትለዋን እዚህ ጋር ስንመጣ pp ይለናል አይደል። person ይሄኛው person ምን ነገሮችን ነው ለማውጣት የፈለግነው? ላስት ኔም፣ ፈርስት ኔም እና ጆብ ታይትል። እነዚህ ሁለቱ ከፐርሰን ውስጥ አሉ። person ላይ ስንሄድ ፈርስት ኔም አለን፣ ላስት ኔም አለን። ጆብ ታይትል ግን የት ነው ያለን? ኤምፕሎይ human resources ዳት ኤምፕሎይ ውስጥ ነው ጆብ ታይትላችን ያለ። ስለዚህ ጆይን አሁን እንዳልኳችሁ ይሄኛው እዚህ ሌላ ቦታ ነው ያለ። እነዚህ ሁለት ነገሮች ደግሞ እዚህኛው ቴብል ላይ ስላሉ እነዚህን አንድ ላይ ለማድረግ ስፈልግ ጆይንን ተጠቀምኩ። ዩኒየን ግን ቀጥለን እንደምናየው ነው። ይሄንን አሁን እዚህ ላይ ቴብል ነው የምፈጥረው። ይሄን ቴብል እና እዚህ ቴብል ያሉትን ሬከርዶች አንድ ላይ ለማውጣት ስፈልግ ነው ዩኒየን የምጠቀመው ማለት ነው።
እሺ ይሄንን ካልኩ በኋላ የተወሰነ ጆይናችንን ለመከለስ ያክል from select this pp dot last name ከፐርሰን ዳት ፐርሰን ስለሚወጣ ነው last name pp dot first name ከዛው ነው የሚወጣ ኢ ደግሞ ማን ነው human resources dot employee ነው ኢ እና ኢ ዳት job title አልኩኝ እንደምታዩት ጆይን ብያለሁ ይሄ ኢነር ጆይን ነው የምታስታውሱ ከሆነ ዝም ብለን ጆይን ካል ኢነር ጆይን ነው የሚያደርግልን በምንድነው ጆይን ያደረገው ኦን ኢ ዳት ቢዝነስ ኤንቲቲ አይዲ የኤምፕሎይ ዳት ቢዝነስ ኤንቲቲ አይዲ ኢዝ ኢኳል ቱ ፒፒ ዳት ቢዝነስ ኤንቲቲ አይዲ እነዚህ እኩል ሲሆኑ ጆይን አደረግና መረጃ አወጣልኝ ሌላ ተጨማሪ ፊልተር አለኝ እሱ ምንድነው ዌር ላስት ኔም ኢዝ ኢኳል ቱ ጃንሰን ላስት ኔማቸው ጃንሰን የሆኑ ሰዎችን አውጣልኝ ከነ የነሱን ሰዎች ላስት ኔማቸው ጃንሰን የሆኑ ሰዎች ፈርስት ኔም ላስት ኔም እና ጆብ ታይትላችንን አቸውን አውጣልኝ ነው ያልኩት እና ይሄንን ኩዌሪ ሴሌክት ላድርግና ኤክሲኪዩት እናድርገው 3 rows affected አለ 3 ሮዎችን ኢንሰርት አደረገልን ቴብሉን ክሪኤት ያደረገ እና ኢንሰርት አደረገ ይችኛዋ ኢንሰርት ኢንቱ ዲቢኦ ዳት ኤምፕሎይ ዋን ይችኛዋ ሳላስረዳችሁ ወደ ቀጥታ ኩዌሪውን ኤክስኪዩት ወደ ማድረጉ ሩጫ አለውኝ እዛ ላይ ይቅርታ ይደረግልኝና ይችኛዋን አብራራላችኋለሁ ኢንቱ ዲቢኦ ዳት ኤምፕሎይ ይሄ የምንፈጥረው ቴብል ነው ከዚህ በፊት ያሳያችሁ ቴብል እንዴት አድርገን እንደምንፈጥር ያሳያችሁ ምንድነው ክሪኤት ቴብል የሚል ተጠቅመን ነው አይደል ክሪኤት ቴብል እንላለን ከዛ የምንፈጥራቸው ኮለሞች ምንድናቸው ምሳሌ ላስት ኔም ፈርስት ኔም ጆብ ታይትል ምናምን እያል ዴታ ታይፑን ሁሉ ስፔሲፋይ አድርገን ነበር ቴብል የምንፈጥረው አይደል ግን ቀጥታ ከሆነ ቴብል መረጃ ወስደን ቴብል የምንፈጥር ከሆነ ቀጥታ ሴሌክት ኢንቱ ብለን ቴብል መፍጠር እንችላለን ያን ስናደርግ ለምሳሌ የዚህ ላስት ኔም ያለውን ዴታ ታይፕ ያውቀዋል ከዛ ከቴብሉ ላይ ይወስድና በዛ ዴታ ታይፕ መሰረት ላስት ኔም የሚል ካለም ይፈጥርልናል ይሄም ፈርስት ኔም የሚል ይፈጥርልናል ዴታ ታይፕ ለምሳሌ varchar 50 ከሆነ ይሄን varchar 50 ይሄን varchar 50 ብሎ ያስቀምጥናል job title say varchar 30 ቢሆን varchar 30 ብሎ ያስቀምጥልናል ማለት ነው ከዛ ወስዶ እና ኢንቺ ኢንቱ የምትለዋ ነገር ቀጥታ ቴብል የምትፈጥርልናት በጣም ወሳኝ ናት እቺ ነገር እና እቺ ሴሌክት ኢንቱ እቺ ናት የረሳዋትን ለማብራራት ያክል ነው አሁን እስኪ የፈጠርነውን 3 rows affected አለ ኢንሰርት አድርጎልናል ያንን ሂደን አዲስ ኩዌሪ ዊንዶው እንክፈትና እዛ ላይ እስኪ ምን አለው የሚለውን select star እሺ ኮፒ ያደረኩትን እዚህ ጋር ፔስት ላድርገውና እንደምታዩት 3 ላስት ኔማቸው ጃንሰን የሆኑ 3 ሰዎች አሉ ቤሪ ጃንሰን ዴቪድ ጃንሰን እና ዌልስ ጃንሰን የሚባሉ 3 የተለያዩ ሰዎች አሉ የስራ መደባቸውም የተለያየ ነው እና እነዚህን እዚህ ቴብል ላይ ፈጠረልን ማለት ነው ዲቢኦ ዳት ኤምፕሎይ 1 ሚል ቴብል ላይ ፈጠረልን ማለት ነው ይሄኛውም ተመሳሳይ ነው ዝም ዱፕሊኬት የሆኑ 3 የተለያዩ ቴብሎችን ነው እየፈጠርኩ ያለው ዩኒየን ሳደርግ ምን ይመስላል የሚለውን ለማሳየት ያክል 3 የተለያዩ ቴብሎችን እየፈጠርኩ ነው ይዘታቸውም ዴታ ታይፓቸውም ሁሉም ተመሳሳይ ነው እንደምታዩት ላስት ኔም ፈርስት ኔም እና ጆብ ታይትል ነው ያለው ከፐርሰን ዳት ፐርሰን ይወስዳል እና ከኤምፕሎይ
human resources ዳት ኤምፕሎይ ይወስዳል። በምን በቢዝነስ ኤንቲቲ አይዲያቸው እኩል ሲሆን ላስት ኔማቸው ጆንሰን የሆነ አል እንዲናደርግና ኤክሲኪዩት እናድርገው። ይሄንንም ይሄንን select copy እናድርግና paste into ብለን ሁለቱን አሁን ይሄ እንዳለ ራን ሳደርገው የሁለቱን ውጤት ነው ደርድሮ የሚያስቀምጥልኝ። እንደምታዩት ሁለቱም ተመሳሳይ ናቸው፣ ምንም ልዩነት የላቸውም። ግን ሶስተኛ ድጋሜ እንፍጠረው በሌላ ቴብል ኔም ሰጠን ማለት ነው። employee 3 አልነው። ምንም 3 rows affected ይህንንም ከፍተን እንየው። ሶስቱም አንድ መሆናቸውን ለማሳየት ያክል ነው። execute ሶስቱም ተመሳሳይ ሶስት ዱፕሊኬት ዴታ ያላቸው ሶስት ቴብሎችን ነው የፈጠር። ቀጥለን ልክ በዩኒየን እንዴት እንደምናገናኛቸው አሳያችኋለሁ። አሁን ያው ይሄን ቴብላችን ፈጥረናል አይደል? ኤምፕሎይ 1 የሚላለን እዛ ላይ select last name, first name, job title, space ልስጣችን from db.employee1 አልኩ። ይሄን በቃ ቀጥታ ራን ባረገ መጀመሪያውን ያመጣልናል። ያን ከማረግ ግን ምንድነው ያለው? ቀጥዬ ዩኒየን አልኩ። አሁን እንደገና select last name, first name, job title from db.employee2 አልኩ። አሁን employee2ንም የዛን ሪዛልት ሴቶችንም ጨምርልኝ አልኩ። አሁንም እንደገና ዩኒየን አልኩ። select last name, first name, job title from db.employee3 employee 3 አልኩና አሁን ጨረስኩኝ። በፈልግ ከዚህ በላይም ካለኝ መጨመር እችላለሁ። ዩኒየን ብዬ 4 ዩኒየን again 5 እያልኩ ገደብ የለው ብዙ መጨመር እችላለሁ እና በዚህ መልኩ ነው ዩኒየን የምንጠቀም። እና እንደዛ ስናደርገው እዚህ ላይ ያሉትንና ቀጥሎ እዚህ ላይ ያሉትን ከዛ ቀጥሎ ያለውን የጨመረ ያመጣልናል ማለት ነው። አንድ እዚህ ላይ ልብ እንድትሉት የምፈልገው ይሄን ስናደርግ ግን ዩኒየን ስንል ዩኒክ የሆኑ ሪዛልቶችን የሚደጋገሙ ሪዛልቶች ካሉ እነዚህ ሶስት ቴብሎች ላይ አያወጣቸውም። ዩኒክ የሆኑትን ብቻ ነው ለይቶ ያወጣልን። select እናድርግና execute እንደምታዩት ምን ያወጣልን? ሶስት ሬከርድ ብቻ ነው ያወጣልን። ለምንድን ነው እንዳልኳችሁ ዩኒየን ዱፕሊኬት ዴታ ያወጣልንም ዩኒክ የሆኑ ቫልዩዎችን ነው። ልክ ዩኒየን ስናደርግ የተለያዩ ቴብሎች ላይ ዩኒክ መሆን አለባቸው፣ ዱፕሊኬት የሆኑትን አያወጣልንም። ስለዚያም ነው ሶስት ብቻ ያወጣልን ማለት ነው። ነገር ግን እነዚህን ዱፕሊኬት የሆኑ መረጃዎችንም የምንፈልግ ከሆነ ምን ማድረግ እንችላለን? ከዚህ ቀጥለን ኦል ብለን መጨመር እንችላለን። ልክ እንደምታዩት ዩኒየን ስፔስ አድርገን ኦል እዛ በዛ መሰረትም የተዘጋጀ አንድ ኩዌሪ አለኝ። እሱን ኤክሲኪዩት ላደርግና ላሳያችሁ። በዚህ መሰረት ስንት ነው? 3 ጊዜ 3 9 ነው አይደል? 9 ያወጣልናል። በዚህ መልኩ ኤክሲኪዩት ስናደርገው
1 2 3 ያያችሁት 9 ሬከርዶችን አወጣልን ማለት ነው። ዩኒየን ኦል ስንለው ዩኒየን ኦል ዱፕሊኬት የሆኑትን ዴታዎችንም ዱፕሊኬት ቢሆኑም ባይሆኑም አውጣልኝ ማለት ነው። ዩኒየን ኦል እና ዩኒየን ለመከለስ ያክል ዩኒየን የምንጠቀመው ለምንድን ነው? በተለያዩ ከሁለት ወይም ከዛ በላይ ቴብሎች ይኖሩናል። ቴብል ሊሆን ይችላል፣ ቪው ሊሆን ይችላል እና እዛ ውስጥ ያሉትን መረጃዎች አንድ ላይ አሰባስቦ እንዲያወጣልን የምንጠቀምበት ዘዴ ነው። ሙሉ ሬከርዱ ለምሳሌ አንዱ ሬከርድ ከሁለቱ ቴብሎች የሚመጣ አይደለም። ልክ እንደ ጆይን አንድ ሬከርድ ወይ ከቴብል ኤ ነው የሚመጣው ወይ ደግሞ ከቴብል ቢ ነው የሚመጣው። ያ ነው ልዩነቱ፣ ከጆይን ጋር ያለው ልዩነት ያ ነው። እንዳልኳችሁ ዩኒየን ስንል ዲስቲንክት ወይም ዩኒክ የሆኑ ሬከርዶችን የሚያወጣልን። ዱፕሊኬት የሆኑትንም የምንፈልግ ከሆነ ግን ዩኒየን ኦል መጠቀም ያስፈልገናል ማለት ነው። እና እነዚህን የጻፍኳቸውን ኩዌሪዎች ድረገጽ አለኝ፣ desalew.com የሚል ድረገጽ አለኝ። እዛ ላይ እነዚህን አስቀምጥላችኋለሁ። ሊንኩን ደግሞ የዚህ ቪዲዮ ዲስክሪፕሽን ላይ አረግላችኋለሁ እና ቀጥታ የዚህ ኩዌሪ ላይ ሄዳችሁ ከፈለጋችሁ ያንን ከዛ ላይ ኮፒ አድርጋችሁ ኤክስኪዩት ማድረግ ትችላላችሁ። ግን ያንን ወስዳችሁም ቢሆን ራሳችሁ እየጻፋችሁ ብታደርጉት እንዳትረሱት ይሆናል። በደንብ ኩዌሪዎችን ለመጻፍ ያግዛችኋል። አለበዛ ይረሳችኋል። ሲንታክሶቹ ያንዳንዱ ነገር ስለሚረሳ ቀጥታ ኮፒ ፔስት ብቻ ስታደርጉ ሊረሳችሁ ስለሚችል፣ ግን ዞሮ ዞሮ ይሄንን እንትን እዚህ ላይ ቀጥታ ከማየት ይልቅ ከዛ ከድረገጼ ላይ ኮፒ አድርጋችሁ የራሳችሁ ላይ ታስቀምጡታላችሁ። ከዛ ግን ጻፉት ራሳችሁ እና እንደዛ እንድታረጉ ነው መመክራችሁ። ውድ ተከታታዮቼ የዛሬው ትምህርታችን ያያችሁትን ይመስል ነበረ። ጠቃሚ መረጃ እንዳገኛችሁበት፣ እውቀት እንዳገኛችሁበት ባለሙሉ ተስፋ ነኝ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። እንደተለመደው ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉኝ። እንዲሁም ጥያቄ ሀሳብ ያላችሁም ሀሳብና ጥያቄዎቻችሁን ጻፉልኝ። ይህን መረጃም ለሌሎች ለወዳጅ ዘመዶቻችሁ አጋሩልኝ። ይህን ይመስላል የዛሬው። በሚቀጥለው ሳምንት በሌላ ትምህርት እስከምንገናኝ በሰላም ቆዩኝ።